纯那个淋巴结，እና ብዙ ጊዜ እኛ ያበላሸነው ራሳችን ነው። ከባክስቴጅ በኋላ የሚሰሩ ብዙ ነገሮች ሰዎች ይላተ ነው ሊስባል እንደዚህ ይሉንታ ስንጠራና ሰዎች ክብር የሚሰጠን ራሳችን ስናከብረው ኢንዱስትሪውን ስናከብረውና ስንወደው ለኢንዱስትሪ ፓሽን ሲኖራል እንከብራለን። ኢቭን ካርቲስቶች ከብዙ ሰዎች ካዩዋቸው ሞዴል ላይ ብዙ እንትን አለ የሚደረገው ለምንድን ነው የምንሰጠው የሞዴል ቫልዩ ዝቅተኛ ስለሆነ ዓለም ላይ ግን ካያችሁ ትልልቅ ሞዴሎች ብታያቸው ትልልቅ አርቲስቶች ብታያቸው ከየት ነው የሚመጡት? ከሞዴል ካስት የሚደረገው ኢቭን አሁን እንደው እየተጀመረ ያለ ለምንድን ነው ብዙ ጊዜ አሁን እኔ አሁን እየገባሁበት ኢንዱስትሪ ስጠይቃቸው እንደሚሉት ዳይሬክተሮች ሞዴሎች ጊዜ ይፈጃሉ፣ የሆነ ነገር ያደርጋሉ፣ ስለመልካቸው ይጨነቃሉ፣ ስለሚያደርጉት ነገር ስላለባበሳቸው ሞዴል ሆነ ካስት ስትደረግ ወይ የሆነ ቦታ ስትደረግ ለማስታወቂያ ወይም ነገር እኮ በከዛ ጋር ራሱ ያኛውን የሚሳይ መቆሸሽ ካለብሽ አክቲንግ ከሰጠሽ ወይም ነገር ከፈለሽ በከዛ ጋር አይን ሞዴል አለን ስለሆንኩ ይሄ ውጪ በቃ ሞዴል ወይ ውጡ እዛ ነገር ውስጥ እና መጀመሪያ ከመንገድ እንዳሉ ከዛ ማህበረሰቡ ላይ ከማህበረሰቡ ቀጥሎ እናንተ ያገባት ውስጥ ሰዎች አስቸጋሪ አሁንም በራሳቸው የሰጠነው ቫሊዩ እዚህ ነገር ላይ ሲንሰራ ሌሎችም አሉ እና ሲንሰራ ብዙ እንቅፋት ይደርስብናል። ኢቨን ከፋሚሊ ራሱም ይመጥበብኛል። በቃ ጉበት ለምናምን ነው ትጨነቃ ያሰብከው ሌላ ስራ ሌላ ቢዝነስ ስራ ነበር ነው እንደዚህ አይነት ነገር ውስጥ ገብተ ሌላ ጭንቀት ውስጥ ስታመጣ ነው ወይ ራስህን ብዙ ነገር ነው። ምክንያቱም ማህበረሰብ አላደገ የምናሳደገው ራሳችን እንዴት ነው የምናሳድገው? መጀመሪያ ስነ ምግባራችን ቆንጆ ነበሩ ወደ ሌላ አላማ ውስጥ የሚከተል ካልሆነ ራሳችን መንጠት እንችላለን። ለምሳሌ ፋሚሊ እንደዚህ አይነት ቦታዎች ላይ ጠዋት ማን መስቶ ሳይ የሚወጣ ሁላችን ይወጣል። የለበስነው ማች ማድረግ የማይፈልግ ሰው ማን ነው? ይህ ማለት እኮ ፋሽን ይህን እናቴ ራሱ ያው እናቴ ሞዴሊንግ ባሰራ ወይ ፋሽን ባታደርግ ቀሚስ ከምን ጋር ከሹራባት ሹራ ከምን ጫማ ጋር ከምን ለማድረግ እንደምችላል። ግን ምንድነው አእምሯቸው ውስጥ ያስቀምጡ ሞዴል የሚባለው ነገር እራሳችን የሰጠነው ነገር ከባክስቴጅ በኋላ የሚሰራ ከፋሽን ሾው በኋላ የሚሰራ ነገሮች ሞዴል የሚባል ነገር አእምሮ ውስጥ ያ የምትቀዩት እናንተ ናችሁ። መጀመሪያ ከየት ይጀምራል? ከፋሚሊ ፋሚሊ መጀመሪያ ራሴ ያገኝ ማለት አለብሽ። ይህ ስራ ይሄ ሞዴል ማለት ይሄ ነው። እማዬ አንቺ እንደምታስብ ያለ ፕሊዝ አንድጋባች ነው ትችላለች። እኔ ይህን ነገር ሳስተዋውቅ ለፕሮዳክቱ እንጂ እናቴ ስላለችኝ ወይ አባቴ ስላለኝ ወይ ወንድሜ የሰፈር ልጅ ስላለኝ ምናምን ከገባችሁ ከባድ ነው። ግን ማስቀመጥ አለን። ዩኒቨርሲቲ ወይ የሆነ ቦታ እንትን አድርገን ከመጣ ከክፍለ ሀገርም እዚህ ቦታ ከመጣ ሰክፋ ያገናኛ መተናል ሁለት ዓመት የዛሬ ሶስት ዓመት ራሳችን ግን ላይሳካ ይችላል ወይም የሆነ ከሆነች ነገር ጭላንጭል እናያት እንችላለን። ያለስፋ እኔ ቢሊየን ብር ቢሰጥ ያለ ፓሽን ልትኖራች ባዶ ነው። ለምንፈልገው ዓላማ ብቻ የሆነ ነገር ስንጓዝ ደስታ ምናገኝ እና እንደዛ አለ ግብ አስገ ጎል ጋር የግባችሁ ለእነሱ ምን አይነት መልስ አለን? የመጀመሪያ ጥያቄ። ሁለተኛ ደግሞ
ሞዴሊንግ ከሌላ ስራ ጋር ፊት ያደርጋል ማለት ነው። ማለት ነው አንድ ሰው ሞዴል ሲሆን ሞዴል ብቻ ነው ሆኖ ይችላል ወይስ ከሌሎች ስራዎቹ ጋር እኩል ማራመድ ይችላል ወይ የሚለው ጥያቄ ነው። ይሄ እንዴት አልኩ መሰለኝ፣ ዘፋኝ አለና ዳይናም ነው እና ዘፋኝ ላይ ያለው ፐርሰናሊቲ አለ ስራው ላይ ይላልና ይጋጭብኛል የሚል ነገር ሲያወራ ሰምቻ ነው ኢንተርቪው ላይ። ከሌሎች ስራዎች ጋር ፊት ማድረግ እንችላለን ወይስ ይጋጫል? ምክንያቱም ስራችን ላይ ብዙ ነገር ልናደርግ ይገባል አይደለም? ስራው የሚፈልግልን ነገር ሰምቷል ማለት ነው። ምንድን ነገር ምንድን ነው ፍላጎት ይስባል ወደሚፈልጉት አቅጣጫ ይወስዳቸዋል። ግን እንትና ስላለችኝና እንትና ስላለች ይላላቸዋል። በቃ የሆነ ነገር ድሪም ሊሆናችሁ ይገባል፣ ጎላችሁ ሊሆን ይገባል። ቅድም እሱ እንዳለው ትምህርት ቤት ብዙ ነገር ሰክፍ አድርጌ መጥቻለሁ። መጥቶ ምንድን ያለው እየሰራ ነው። መስራት አይደለም ግን ማስቀመጥ አለበት። የዛ ሁለት ዓመት ወንድሜ የራሱን የዲዛይን ይሰራል፣ ፋሽን እየተማረ ነው፣ ራሴን አሳውቃለሁ ብሎ የዛሬ ሁለት ዓመት ምንድን ነው የእኔ ልብሶች ኢቨን ፋሽን ሾው ራንዌይ ባላረግ የእኔ ልብሶች ቢያንስ ዓለም ላይ ወይ አፍሪካ ሀገር የሆነ ቦታ ላይ ወክ ሲደረግ ማየት አለብን። ሁሌም ድሪም ኖረ ይገባል። ድሪም ስናስቀምጥ ልሸከም እንችላለን። ሌላ ነገር ብሩን ከሌላ ቦታ ላመጣችን ግን